የኤርሚያስ ለገሰ የፖለቲካ ስብዕና የተገነባው በስሞን ልጅ በረከት ነው። የኤርሚያስ ሲሚንቶም ብሎኬቱም ማገሩም ምሶሶም ጣራውም መንገዱም ሰማዩም ምድሩም ዜማውም ቅኝቱም በረከት ነው። ጌታቸው አሰፋ ከሰዓት ይዞ መጣለው አብይ ላይ ጥብቅ መረጃልኝ ብሎ የጠፋበት ኤርሚያስ ለገሰ አለኝ ብሎ የሚፎከርበት ቪዲዮ ሚስጥር የኢትዮ 360 ኤርሚያስ ዶክተር አብይ ላይ ያደረበት የጥላቻ ምንጭ ከምንጩ ውድ ያሳሚዳ ታዳሚዎቻችን አብራችሁን ቆዩ። የሁለት ቪዲዮዎች ወግ ሰሞኑን ኤርሚያስ ለገሰ ዶክተር አብይ ላይ ድብቅ የሶስት ሰዓት ቪዲዮ አለኝ ማለቱን ተከትሎ ብዙዎች ለዶክተር አብይ የወገብ ቅማል ሆነባቸው እያሉ ሲጠይቁ ገሚሱ ሲያሞግሱ ገሚሱ ሲወቅሱ አየውና እኔም የማውቀውን ነት ላካፍላችሁ ወደድኩ። በነገራችሁ ላይ ዶክተር አብይ ብላክሜል የማድረግ ሙከራ ሲደረግባቸው ወይንም በቪዲዮ ለማስፈራራት ሲሞከር ይህ ለሁለተኛ ጊዜ በመሆኑ ጉዳዩን በጥልቀት ለመመርመር ምክንያት ሆኖኛል። ከዛሬ አመት በፊት የኢህአዴግ ሊቀመንበር ለመወዳደር ዶክተር አብይ በእጩነት በቀረቡ ጊዜ የቀድሞ የደህንነት ሹሙ ጌታቸው አሰፋም ዶክተር አብይ ላይ በድብቅ የተቀረጸ የድምጽና የምስል ማስረጃ አለኝ በማለት ዶክተሩን በማስፈራራት ቀዳሚው ሰው ሲሆን፣ አሁን ደግሞ አመቱን ጠብቆ ኤርሚያስ ይሄን የቪዲዮ ጌም ይዞ ብቅ ብሏል። ሚስተር በተወሰነ መልኩም ስለማውቀና የሀገሪቱን ፖለቲካ በንቃት ስለምከታተል የኤርሚያስን ማስፈራሪያ እንደ ባዶ ጩኸት ቆጥሬ ባልሰማ ባላይ የማለፍ አልተቻለኝም። በተለይ አብይ ወደ ስልጣን ከመጡ በኋላ ተገፋው ብለው ያኮረፉት አቶ በረከት በተደጋጋሚ ወደ መቀሌ በመብረር ጌታቸው አሰፋ ጋር ጠንካራ ግንኙነት መስርተው እንደነበርና ብዙ ወጥኖች ወጥነው እንደነበር ይነገራል። የበረከት ሳይጠበቅ መታሰር ጌታቸውን ለበቀል እንደሚያነሳሳው ሳይታለም የተፈታ ነው። ኤርሚያስ ከበረከት ስሞን ጋር ያለውን ታማኝነት፣ ዘመን የማይሽረው ወዳጅነት ከላይ ከተቃቀስኳቸው ነገሮች ላይ በመደመር የጌታቸው አሰፋና የኤርሚያስ ለገሰ ቪዲዮዎች የሚያገናኛቸው ቀጭን መንገድ ይኖር ይሆን ብዬ በመጠየቅ መረጃዎችን ማሰባሰብ ጀመርኩ። ከጌታቸው አሰፋ ቪዲዮ በፊት የኢፌድሪ ጠቅላይ ሚኒስትርና የኢህአዴግ ሊቀመንበር የነበሩት ኃይለ ማርያም ደሳለኝ በድንገት ከመንግስትም ከፓርቲም ኃላፊነታቸው በፈቃዳቸው መልቀቃቸውን ተከትሎ እሳቸውን የሚተካ ሊቀመንበር ለመምረጥ የግንባሩ አባል ድርጅቶች በዝግ ተሰብስበዋል። እጩ የመጠቆም ስነ ስርዓቱ ተጀመረ። እናም ኦቦ ለማ ዶክተር አብይን በእጩነት አቀረቡ። በመቀጠልም በቀረቡት እጩ ላይ የድጋፍና የተቃውሞ ድምጾች መሰማት ጀመሩ። ከሌሎች እጩዎች በተለየ ሁኔታ የዶክተሩ በእጩነት መቅረብ የግንባሩን አባላት ለሁለት ከፍሎ አከራከረ። ረጅም ጊዜ ወሰደ። ሁሉም በደንብ ቅድመ ዝግጅት ባያደርግም ነገሮች በፍጥነት እየተጓዙ ነበር። በተለይ የለውጡ ኃይል ሚስጥራዊነቱም ፍጥነቱንም በመጨመሩ የማፊያው ቡድን ለክትትልና ለማሰናከልም ሲቸገር ታየ። በተለይም ገድለን ቀብረናቸዋል ያሏቸውን ጓዳብይን የሆዴድ ሊቀመንበርነቱን ከኦቦ ለማ ተረክበው በድንገት ቤተ መንግስቱ በራፍ ላይ ቆሞ አገኟቸው። ደነገጡ። የጓዳብይን ከቤተ መንግስቱ በፍጥነት የማራቅ ጉዳይም ጓድ ጌታቸው አሰፋ የወቅቱ የደህንነት ሹም የቤት ስራ ወሰዱ። ከኤርሚያስ ለገሰ ቪዲዮ በፊት የለውጥ ኃይሉ ስልጣን ጨበጠ። ኢትዮጵያውያን ጮቤ ረገጡ። ኤርሚያስም ኢሳት ቴሌቪዥንን በመጠቀም የለውጡን ችቦ አቀጣጠለው። ብዙ ትንታኔዎች ሰጠ። ኤርሚያስ ቀድሞ የኢህአዴግን በቃኛ ለብቻ ሳይሆን መጽሐፍትን በመጽሐፍ ጭምር የድርጅቱን ድብቅ ሴራ ያጋለጠ ጀግና ሰው ነው። የውስጥ ሰው ስለነበር ጥሩ የመረጃ ምንጭ ሆኗል። በመጽሐፍቱ የብዙዎችን አይን ገልጧል። ባጭሩ ይሄ ለውጥ እንዲመጣ የበኩሉን ሚና ተጫውቷል። ለውጡን ያመጡት ደግሞ የቀድሞ ጓዶቹ በመሆናቸው የኤርሚያስ ደስታ ተገቢ ነበር ማለት ተገቢ አስተያየት ነው። በአቶ ገዱ አንዳርጋቸው የሚመራው የአዴፓ ልዑክ በአሜሪካ በተገኘበት አንድ አዳራሽ ውስጥ አረንጓዴ ቢጫ ቀይ ክራቫቱን ግጥም አድርጎ ኤርሚያስ ለገሰ ከፊት ተሰይሟል። ጥያቄ ለማቅረብ እድል ሲሰጠውም
አቶ ገዱ ምን እንድናግዛችሁ ትፈልጋላችሁ? አንድ ሁለት ሶስት ብላችሁ ቁጥራችሁን እንድትነግሩኝ ፈልጋለሁ አለ። አቶ ገዱ ሲመልሱ ከናንተ ምን ፈልገው? ሀገራችሁን ወደዱ ኢንቨስት በማድረግ ዶላር በመላክ ወዘተ ወዘተ አግዙን አሉ። አቶ ገዱ እንዲደረግላቸው ከሚፈልጉት እገዛ ዝርዝር ውስጥ ኤርሚያስ ለሀገሩ ሊያደርግ የሚፈልገውን በተለይ ኤርሚያስ ወደ ፖለቲካው ተመለሰ ከኛ ጋር ሆነ ሀገርህን በመምራት ሀገርህንም እኛንም ማግዘን የሚለውን አጣው። አቶ ገዱ ሳይያውቁት ኤርሚያስን አስከፉት። ካዳራሹ ውጪም ሌሎቹን አማራጮችን ሞከረ ፊት የሚሰጠው አጣ። በተለይ ከበረከት ጋር ያለውን ቅርበት የሚያውቁት እነ ዶክተር አምባቸው ፊት ነሱት። አዴፓ ላይ ጥርስ ነከሰ። ባዴፓ በኩል የቀድሞ ድርጅቱን ኦዲፒ ለመታረቅ የሞከረው ነገር ሲከሽፍ ዶክተር አብይን በሚቀርባቸው ሰው ስማቸውን መጥቀስ አላስፈልጊ ስለሆነ ነው በሳቸው በኩል ማስተዋወሻ ላከ። የጌታቸው አሰፋ የቪዲዮ ጌም ጌቾ ጉባኤ ውስጥ መግባት ባይፈቀድለትም ወደ ጉባኤው ለመግባት ግን የሱ መልካም ፍቃድ በቂ ስለነበር ሳይጠበቅ ከጉባኤው አዳራሽ ውስጥ በመገኘት የመጣበትን ጉዳይ አብራራ። ጓድ ዶክተር አብይ ሊቀመንበራችን አይሁን ይሁን ይያላችሁ ረጅም ጊዜ በክርክር መሰዳችሁን ሰማሁና ነው መምጣቴ። መረጃውን ቀድሜ ባለማድረሴ ዶክተሩ ላይ ጊዜ እንድታጠፉ በማድረጌ ይቅርታ ልጠይቃችሁ ፈልጋለሁ። የጓድ አብይን ስም ከጩነትም ከጭንቅላታችሁም አውጡ። ዶክተሩ ላይ ለሀገራችንም ለድርጅታችንም ህልውና እጅግ አደገኛ ይሆነ አስደንጋጭ ምስጢራዊ የቪዲዮ የድምጽና የፎቶግራፍ መረጃዎች የደህንነት መስሪያ ቤት ውስጥ ይገኛል ሲል በሰውየው ላይ ጊዜ አታጥፉ አትልፉ አይሆንም አለ። የጌታቸው ንግግር ለደጋፊዎቻቸው መርዶ ለተቃዋሚዎቻቸው ደግሞ የምስራች ሆነ። ይህም ሌላ የክርክር በር ከፈተ። ኦቦለማ ቪዲዮን እዚሁ መጥቶ ካላየ ነው ባንገቴ ቢል ላይ ግባ ሲሉ አይቶሃ ለማርያም ደሳለኝ የሰው ምስጢር አደባባይ ላይ ማውጣት ተገቢ ስላልሆነ ባይታይ ምርጫቸው እንደሆነ ተናገሩ። አቶ ደመቀ መኮንን የሚደበቅ ነገር የለም ያለህን አምጣውና እዚሁን ያዋሉ። ጌታቸው ለሀገራችን ለፓርቲያችን በተለይ ለኦህዴድ ክብር ሲባል በኔ ሆነባችሁ ቪዲዮ ማየቱ ይቅርባችሁ ብሎ ጉባኤውን በተደጋጋሚ ተማጸነ። በተለይ ኦቦለማ ጓዳብይ ጥፋት ካለባቸው እንደተባለው የሀገር ክህደት ከፈጸሙ እኔም ሆነ ድርጅቴ ኦህዴድ በጽኑ ልንታገላቸውና ልናወግዛቸው ስለሚገባን ቪዲዮን ማየት እንፈልጋለን በማለት የጌታቸውን ተማጽኖ አምረው ኮነኑት። ብዙዎችም ደገፋቸው። ስለ ጓዳብይ ደህንነቱ አለኝ የሚለውን መረጃ ሁሉ ከሰዓት በኋላ አምጥቶ ለጉባኤው እንዲያሳይ ባብላጫ ድምጽ ተወሰነ። ጌታቸውም በዚህ ጉዳይ ተስማማ። ዶክተር አብይ ትንፍሽ ሳይሉ የምሳ ሰዓት ደረሰና ለምሳ ተበተኑ። የኤርሚያስ ለገሰ የቪዲዮ ጌም ኤርሚያስ ለጠቅላይ ሚኒስትር ዶክተር አብይ የላከው ማስታወሻ ከሶስት ወር በኋላ ጠቅላይ ሚኒስትሩ ጋር ደረሰ። የማስታወሻው አይዘትም ባጭሩ ኤርሚያስ ጠቅላይ ሚኒስትሩን በግሉ ማገዝ እንደሚሻና ሀገሩን ማገልገል እንደሚፈልግ በግልጽ አስቀምጧል። ለጠቅላይ ሚኒስትሩ ሊያደርግ ስለሚችለው ድጋፎች ውስጥም ከህዋት ባልተናነሰ የድሮ በአዴን ያሁኑ አዴፓ ሚስጥራዊ ዶክመንቶች ቪዲዮዎች ወዘተ በእጁ እንደሚገኙና እነዚህን ለጠቅላይ ሚኒስትሩ አሳልፎ መስጠት አንዱ ነው። ታዲያ ግን ይሄን የሚያደርገው ጥሩ ሹመት ቤትና መኪና ሌሎች ጥቅማ ጥቅሞች ሲሟሉለት እንደሆነ ይገልጻል። ኤርሚሻ በዚያ ላበቃም ቢሾሙ ጥሩ ነው ያላቸውን አንድ አራት ሰዎችን ስም ዝርዝርም አስፍሯል። ምሳሳቱ በዝምታና በጭንቀት አሳለፈው ጓድ ጌታቸው አሰፋ ጓድ ዶክተር አብይ ላይ አለኛለውን ቪዲዮ ለማየት በጉባኤው አዳራሽ ጉባኤተኛው በጊዜ ታድሟል። ሰዓቱ መቁጠሩን ቀጥሏል። ጌታቸው አሰፋም ሆነ ሌላ የደህንነት መስሪያ ቤቱ ሰው ወደ አዳራሹ ዝር አላሉ። ጥበቃው ቀጥሏል። ኦቦለማና አቶ ደመቀ መቁነጥነጥ ጀምረዋል። ጌታቸው አሰፋ አመጣው ያለውን ቪዲዮ ይዘው ሊመጣ ይቅርና ደብዛው ጠፋ። በዶክተር ደብረጽዮን በኩል ስልክ ሲደወልለትም ስልኩን አጠፋ። ጉባኤው ወደ ሌላ አጀንዳ ተሻገረ።
መብላቷን ሳጣቅ እጇን ታጠበች እንደሚባለው ኤርሚያስ ለገሰ ወደ ሀገር ውስጥ በሹመት ቤትና መኪና ተሰጥቶት ወደ አዲስ አበባ ሊሄድ እንደሆነ ለኢሳት ባልደረቦቹ ማሰራት ጀመረ። የጠቅላይ ሚኒስትሩን ምላሽ ሳይጠብቅም ሀገር ውስጥ ጃክሮስ አካባቢ በሚኖሩ የቅርብ ሰዎች አማካኝነት የቤቱን ጉዳይ በቶሎ እንዲጨርሱለት ወደ ክፍለ ከተማው መልእክት ላከ። ያገኘው መልስ ግን የሚፈልገው አይደለም። ሁሉም ሰው ወደ ሀገሩ የገባው ወዶና ፈቅዶ እንጂ በመደለ አይደለም። ኤርሚያስም ተፈለገ እንደ ሌሎቹ መምጣት ይችላል የሚል ነበር። ኤርሚሻ ተበሳጨ። የክፍለ ከተማ ሰዎችን ልክ ለማስገባትም የጃክሮሶቹን ጉዳይ አስፈጻሚ ወደ አዲስ አበባ ምክትል ከንቲባ ታከለው ማላከ። ታከለም የመጡት ሁሉ ያረፉት ሆቴል ወይም በየዘመዶቻቸው ቤት ነው። ፓትራሪኩ እንኳን ማረፊያ ቤት የተዘጋጀላቸው ከመጡ በኋላ እንጂ ገና ሳይመጡ አልነበረም። ስለዚህም ለኤርሚያስ ከሁሉም በተለየ ሁኔታ ቤትና መኪና አዘጋጅተን የምንጠብቅበት ምንም ምክንያት የለም፣ እርማችሁን አውጡ አሏቸው። ኤርሚያስ ታከለ ላይ ቂም ቋጠረ። ታከለን ልክ አስገባዋለሁ በማለትም ዶክተር አቢ ጋር ማስታወሻ የወሰደለትን ሰው ፈልጎ አገኘውና የደረሰበትን ጉዳይ ዘርዝሮ ለዶክተር አቢ እንዲያደርስለት ጠየቀው። ሰውየው ግን ለኤርሚያስ ባለፈው ለዶክተሩ የላከውን ማስታወሻ ጠቅላይ ሚኒስትሩ ካነበቡ በኋላ ይቺ ትሪክ አሁንም አለች በማለት ቦጫጭቀው ቅርጫት ውስጥ እንደጣሉት መርዶ አረደው። ኤርሚሻ ዶክተር አቢ ላይ ጥርስ ነከሰ። ተበሳጨ። ለጠቅላይ ሚኒስትሩ የሹመት እጅ መንሻ የህዋትና የአዴፓ ሚስጥራዊ ቪዲዮ አለኝ ብሎ ማስታወሻ መላኩን ረሳውና ጠቅላይ ሚኒስትሩ ላይ ሚስጥራዊ ቪዲዮ አለኝ ወደ ማለት ተሻገረ። በቪዲዮ ከማማለል በቪዲዮ ወደ ማስፈራራት ተሸጋገረ። ኤርሚያስ አስቂኙ ነገር አለኝ ያለው ቪዲዮ አለ ያለው አበበ ገላው ጋር መሆኑ ነው። ቀደም ሲል ኤርሚያስ እና አበበ ገላው ላይ ሀገሬ ሲሄድ እኔ እንደናንተ ፔንሲዮን አላርፍም እያለ በጉራው መቀመጫ መቆሚያ ሳጥቷቸው ስለነበር አቤ በተራው ኤርሚያስ ላይ ሙድ በመያዝ ሲዝናና የሚውል ሰው ነው። ኤርሚያስ አሁን ዙሪያውን ሲቀኝ እጁ ላይ ያለው ያልጨረሰው ፕሮሰስ ላይ ያለው የመኖሪያ ፍቃዱ ግሪን ካርዱ ነው። የሷን ፕሮሰስ ለመጨረስ ደግሞ ጠቅላይ ሚኒስትሩን መጥመድ ይጠቅመኛል ብሎ ድምዳሜ ላይ ደርሷል። ኤርሚያስ ለገሰ ከሀገር ከመውጣቱ በፊት አለቃዬ ስለነበር በመውጠኑ አውቀዋለሁ። አንተ ማለቴ የድሚያቼ በመሆኑ ነው። ኤርሚሻ ከፓርቲው በላይ ለአንድ ግለሰብ ያለውን ታማኝነት የምናውቅ ካድሬዎች የሁለት እናቶች ልጅ የሚል ተቀጥላ ስም አውጥተንለት ነበር። ኤርሚያስ ሁለት እናቶች አምጠው የወለዱት ሰው ነው። መጀመሪያ ወላጅ እናቱ፣ ሁለተኛ ደግሞ የስምኦን ልጅ በረከት። ቀድሞ በኢሳት አሁንም በተለያየ መንገድ የምናየውን ኤርሚያስን አምጦ የወለደው የስምኦን ልጅ በረከት ነው። አምጦ መውለድ ብቻ ሳይሆን ምሰሶውም፣ ጣራውም፣ መንገዱም፣ ሰማዩም፣ ምድሩም፣ ዜማውም፣ ቅኝቱም በረከት ነው። በረከት አብክቶ የሰራት ስብና ደግሞ ሴራ ከኦክስጅን በላይ ትሻለች። ሴራ ስራዋ ነው። ኤርሚያስ ለገሰ ሆይ ለምትወዳት ሀገር ስትል እባክህን ቪዲዮን ልቀቀው። ጌታቸው አሰፋ ቪዲዮን ከሰዓት በእርግጠኝነት አመጣለሁ ብሎ ከሄደ በኋላ ምሳ ሰዓት ላይ ጓዳብይና ጓድለማ አብረው ነበር ምሳ ይበሉት። ጓድለማ ምግብ መብላት እምቢ ብሎታል። ጓዳብይም የጓድለማ ጭንቀት ገባውና አይዞ አትጨነቅ፣ በልሜ ስቃዥ ቅዠቴን ጌታቸው አሰፋ ቢቀርጸው እንኳ ከኔ አንደበት ስለ ሀገሬ መጥፎ ነገር አያገኝም። ይህች ጨዋታ ዛሬም ቀጥላ በተለያየ መንገድ እየተቀኟት እየሞዘቋት ነው። ግን ልብ ላይ የማትወርድ ሐሳብ የማትገዛ እንዲሁ የነፋስ የነፋስ ውልብታ ብቻ ሆና ቀርታለች። ይህንን መረጃ ያደረሱን የሐሳብ ሜዳ ታማኝ ምንጫችን በውስጥ መስመራችን ነው። ውድ የሐሳብ ሜዳ ታዳሚዎቻችን ሐሳብ ሜዳችንን ሰብስክራይብ በማድረግ የደውል ምልክቷን በመጫን ለአዳዲስና ልዩ ልዩ መረጃዎች
ከኛ ጋር ቤተሰብ ይሁኑ።